የከረዩ አባገዳ በመንግስት የጸጥታ ኃይሎች በድብድባ ተገደሉ በዩናይትድ ስቴትስ ከፍተኛ አውሎ ነፋስ ባስከተለው አደጋ የአራት ሰዎች ሕይወት ማለፉ ተገለጸ ታይዋን የቻይና ጦር ጄቶች በአየር ክልሏ መብረራቸውን አስታወቀች ባለፉት 24 ሰዓታት ጊዜ ውስጥ ዘጠኝ የቻይና ጦር ጄቶችና አንድ ሰው አልባ አውሮፕላን ማለትም ድሮን በአየር ክልሏ በረራ ማካሄዳቸውን ገልጻለች በፓኪስታን የሮመዳንን ጾም በማስመልከት ሲካሄድ በነበረ የምግብ ስርጭት በተፈጠረ መጨናነቅ የ11 ሰዎች ህይወት አልፏል የክረዩ አባገዳ በመንግስት የጸጥታ ኃይሎች በድብድባ ተገደሉ በምስራቅ ሸዋ ዞን የፈንታሌ ወረዳ ነዋሪ የሆኑ የከረዩ አባገዳ በመንግስት የጸጥታ ኃይሎች ተረብድበው መገደላቸውን ነዋሪዎችና የቅርብ ዘመዶቻቸው ተናገሩ ሌሎች 18 የሚደርሱ አዛውንቶችም ድብድባ እንደተፈጸመባቸው ነዋሪዎቹ ጨምረው ገልጸዋል ስለ ድርጊቱ የኢትዮጵያን መንግስት አስተያየት ለማካተት ቢሞከርም የተገኘ ምላሽ የለም ጉዳዩን ያውቀው እንደሆነ የተጠየቀው የኢትዮጵያ ሰብአዊ መብቶች ኮሚሽን መረጃው ቢደርሰውም ማስረጃ አሰባስቦ አለም አጠናቀቁን አስታውቋል ስማቸው እንዲጠቀስ ያልፈለጉ የመዋቹ አባገዳ የቅርብ ዘመድ መሆናቸውን በስልክ የገለጹ ግለሰብ በምስራቅ ሸዋ ዞን ፈንታሌ ወረዳ ውስጥ ነዋሪ የሆኑት የከረዩ አባገዳዎች አመራር አባል አቶ ጎቡ ሀዌሌ ባለፈው ቅዳሜ በመንግስት የጸታ ኃይሎች በደረሰባቸው ድብደባ ህይወታቸው ማለፉን ተናግረዋል እኚሁ አስተያየት ሰጪ መንስኤውን በግልጽ ባልጠቀሱት የኃይል ድርግት እኚሁ አስተያየት ሰጪ መንስኤውን በግልጽ ባልጠቀሱት የኃይል ድርጊት ወደ 18 የሚሆኑ አዛውንቶች መደብደባቸውን ገልጸው በአባገዳ ጎቡ ላይ የደረሰው ጉዳት ግን ከባድ ስለነበር ለህልፈት መዳረጋቸውን እማኝነታቸውን ሰጥተዋል ሞዋቹ ጎቡ ሀዊሌ በገዳ ስርዓት ስያሜ አባ ሰበታ በመባል ነበር የሚታወቁት ይኸውም አባ ቦኩ በሌለበት የገዳ ስርዓትን የሚመራ ማለት መሆኑን አስተያየት ሰጪው አስረድተዋል በዕለቱ ለድብደባና ግድያ የሚያበቃ የጸጥታ ችግር በአካባቢው እንዳልነበረ የፈንታሌ ወረዳ ነዋሪው አውስተዋል ነገር ግን ከኩለ ቀናት በፊት በቦሰትና በመርቴ ወረዳዎች አዋሳኝ በሆነው ቦሌ በሚባል ቦታ በመንግስት የጸጥታ ኃይሎችና በአካባቢው እንደሚንቀሳቀስ በሚነገረው የኦሮሞ ነጻነት ሰራዊት መካከል ግጭት እንደነበረ ተናግረዋል ከኦሮሞ ነጻነት ሰራዊት ጋር ግጭቱ የተፈጠረበት ቦታ አሁን ጥቃት ከተፈጸመበት ቦታ ይርቃል ያ ሁኔታ ከተከሰተ ከሁለት ቀናት በኋላ ነው የመንግስት የጸጥታ ኃይሎች ወደ አባገዳዎቹ ቀ የመጡት ሲሉ ያስረዱት ነዋሪው ህይወታቸው ካለፈው አባገዳ ጎቡ ሀዊሌ በተጨማሪ አቶ ቦሩ ጅሎ የሚባሉ ገዳዎች አባል በድብደባው ክፉኛ መጎዳታቸውንና በወለንጭት የሆስፒታል ህክምና እየተደረገላቸው እንዳለ ገልጸዋል የተቀሩት ተጎጂ አረጋውያን ያለ ሕክምና በዚያው በመኖሪያቸው እንደሚገኙ ገልጸዋል የመንግስት የጸጥታ ኃይሎች መሳሪያ አንግቶ ወደማይገባበት የአባ ገዳዎች ቄ ገብተው ጥቃቱን እንደፈጸሙባቸው ያስረዳሉ በጉዳዩ ላይ ምላሽ ለማግኘት ከፈንታሌ ወረዳ ከመስራቅ ሸዋ ዞን አስተዳደር ከኮሚኒኬሽን ጽፈት ቤት ከኦሮሚያ ኮሚኒኬሽን ቢሮ እና ከኦሮሚያ ጸጥታና ደህንነት ቢሮ ምላሽ ለማግኘት የተደረገው ሙከራ አልተሳካም የመንግስት የጸጥታ ኃይሎች መሳሪያ አንግቶ ወደማይገባበት የአባ ገዳዎች ቀ ገብተው ጥቃቱን እንደፈጸሙባቸው ገልጸዋል በጉዳዩ ላይ ምላሽ ለማግኘት ከፈንታሌ ወረዳ ከምስራቅ ሸዋ ዞን አስተዳደር ከኮሚኒኬሽን ጽፈት ቤት ከኦሮሚያ ኮሚኒኬሽን ቢሮ ከኦሮሚያ ጸጥታና ደህንነት ቢሮ ምላሽ ለማግኘት የተደረገው ሙከራ አልተሳካም የኢትዮጵያ ሰብአዊ መብቶች ኮሚሽን መረጃው ቢደርሰውም ማስረጃ አሰባስቦ አጠናቀቁን መግለጹን የዘገበው መረጃ ኮም ነው በዩናይትድ ስቴትስ ከፍተኛ አውሎ ነፋስ ባስከተለው አደጋ የአራት ሰዎች ሕይወት ማለፉ ተገለጸ ከሟቾቹ መካከል አንዱ ሕይወቱ ያለፈው የአንድ ቲያትር ቤት ጣሪያ ፈርሶ ባደረሰበት ጉዳት ነው ባለፈው አርብ በተለያዩ የዩናይትድ ስቴትስ ግዛቶች አውሎ ነፋስ ባስከትለው አደጋ የአራት ሰዎች ህይወት ሻልፍ በርካቶችን ደግሞ አቁስሏል። በአፖሎ ቲያትር ቤት አደጋው በደረሰበት ወቅት በአጠቃላይ 230 ሰዎች ታደመው ነበር ሀገር ሰላም ብለው ዝግጅቱን በመከታተል ላይ እንዳሉ ከየት መጣ ያልተባለ ከፍተኛ አውሎ ነፋስ የቲያትር ቤቱን ጣሪያ አፈራረሰው በአደጋውም የአንድ ሰው ህይወት ሻልፍ አምስት ሰዎች ደግሞ በከፍተኛ ደረጃ ተጎድተዋል በደቡባዊና መካከለኛ የሀገሪቱ ግዛቶች ባውሎ ነፋሱ ከፍተኛ ውድመት መድረሱ ታውቋል የአርካንሳስና የሚዙሪ ግዛቶች የአስቸኳይ ጊዜ አውጀዋል በእነዚህ ግዛቶች በአስር 10 የሚቀጠሩ ሰዎች የመብራት አገልግሎት ተቋርጦባቸዋል በአውሎ ነፋሱ የቤቶች ጣሪያዎችና ዛፎች የወደሙ ሲሆን በርካታ መኪኖችም እርስ በርስ እንዲጋጩ ሆነዋል በአርካንሳስ ግዛት ዋና ከተማ ሊትል ሮክ በአደጋው የአንድ ሰው ሕይወት ሲጠፋ በ24 ሰዎች ላይ ደግሞ የመቁሰል አደጋ አጋጥሟል ከዋና ከተማዋ በ100 ኪሎ ሜትር ርቀት ላይ በምትገኘው በዋይን ከተማም ሁለት ሰዎች መሞታቸው ታውቋል ባለፈው አርብ ብቻ በስድስት የሀገሪቱ ግዛቶች አርባ የአውሎ ነፋስ ክስተቶች ተመዝግበዋል ከቺካጎ ዓለም አቀፍ አውሮፕላን ጣቢያ የሚደረጉት በረራዎች አብዛኛዎቹ ተሰርዘዋል በማዕከላዊ አርካንሳስ ግዛት 7 ሰዎች አውሎ ነፋሱ ባስከተለው አደጋ ምክንያት የኤሌትሪክ አገልግሎት ተቋርጦባቸዋል የአሁኑ ኃይለኛ አውሎ ነፋስ የተከሰተው ቀደም ሲል በሚሲሲፒ ካጋጠመው ተመሳሳይ አደጋ 26 ሰዎች ከሞቱ ከአንድ ሳምንት በኋላ መሆኑን የቢቢሲ ዘገባ ያመለክታል ታይዋን የቻይና ጦር ጄቶች በአየር ክልሏ መብረራቸውን አስታወቀች ባለፉት 24 ሰዓታት ጊዜ ውስጥ ዘጠኝ የቻይና ጦር ጄቶች አንድ ሰው አልባ አውሮፕላን ማለትም ድሮን በአየር ክልሏ በረራ ማካሄዳቸውን ገልጻለች የታይዋን የመከላከያ ሚኒስተር በጉዳዩ ዙሪያ ባወጣው መግለጫ ቻይና በደሴቲቷ አካባቢ ከምታደርገው ወታደራዊ እንቅስቃሴ ጋር የአሁኑ የጦር ጄቶች በረራ ተዳምሮ ስጋት እንደፈጠረበት ነው የሚያስረዳው ታይዋን በወቅቱ ወታደራዊ ጄቶቿን በአየር ክልሏ እንዳበረረች ና ጄቶቹም በሚሳይል ስርዓት እንዲታጀቡ ማድረጓን አመልክታለች ታይዋን ራሷን የቻለችና ሉዓላዊነት ያላት ሀገር መሆኗን ብትገልጽም በተቃራኒው ቻይና የግዛቷ አንድ አካል መሆኗን ነው የምታስረዳው ከቅርብ ጊዜ ወዲህ ቻይና በታይዋን ጉዳይ ምዕራባውያን ሀገራት የሚያደርጉትን ጣልቃ ገብነት እንዲያቆሙ ስታስጠነቅቅ ቆይታለች ታይዋን በተደጋጋሚ ጊዜ በቻይና የሚደረገው ወታደራዊ እንቅስቃሴ በሀገሪቱ ላይ ውጥረትን ለመፍጠር ሆን ተብሎ የሚካሄድ ተግባር ነው ትላለች የታይዋን ፕሬዚደንት ሳይንግዌን ባለፈው አርብ ጓቲማላ ገብተዋል ፕሬዚዳንቷ በዚህ ጉብኝታቸው ሆንዱራሰን ተከትላ የታይዋንን እውቅና በመቀበል ከቻይና ጋር የነበራትን ዲፕሎማሲያዊ ግንኙነት ጓቲማላ በማቋረጧ ምስጋናቸውን አቅርበዋል ፕሬዚዳንቷ በመቀጠል የሚጓዙት ወደ ቤሊዝ ይሆናል የቻይና የጦር ጀቶች በረራ የተካሄደው የፕሬዚዳንቷን ጉብኝት ተከትሎ በሀገሪቱ ላይ ሌላ ውጥረትና ጫና ለመፍጠር ታስቦ ሊሆን እንደሚችል ጉዳዩን በቅርበት የሚከታተሉ ወታደራዊ ተንታኞች ያስረዳሉ ቻይና ባለፈው ነሐሴ ታይዋንን የጉብኙትን የዩናይትድ ስቴትስ ምክር ቤት አፈ ጉባኤ ናንሲ ፔሌዮሲን ተከትሎ ከፍተኛ ወታደራዊ እንቅስቃሴ ማድረጓ የሚታወስ ነው በፓኪስታን የሮመዳንን ጾም በማስመልከት ሲካሄድ በነበረ የምግብ ስርጭት በተፈጠረ መጨናነቅ የ11 ሰዎች ሕይወት አልፏል ሟቾቹ ሴቶችና ሕፃናት ናቸው በፓኪስታን ደቡባዊ ክፍል በምትገኘው ካራቺ ከተማ በተፈጠረው በዚህ አደጋ በርካታዎች መቁሰላቸውም ታውቋል አደጋው የተከሰተው ከአንድ ፋብሪካ የሚሰራጭን ምግብ ለመውሰድ ሲባል በርካታ ሰዎች እርስ በርስ በመጨናነቅና በመጋፋታቸው ነው ከዚህ በተጨማሪም በአካባቢው የነበረ ግንብ በመደርመሱም አደጋውን የከፍ አድርጎታል ሕይወታቸው ያለፈው ስምንት ሴቶችና ሦስት ሕፃናት ናቸው ተብለዋል የምግብ ማከፋፈሉን ሲያካሄድ የነበረው የፋብሪካው ባለቤት ጉዳዩን ለፖሊስ ባለማሳወቁ መጨናነቁና ግፊያው ሊፈጠር መቻሉን የአካባቢው ፖሊስ ኃላፊ ሞገስ ሐሺሚ አስታውቀዋል የሀገሪቱ የውጭ ጉዳይ ሚኒስትር ቢላዋል ቡቶ ዛርዳሪ በአስቸኳይ የአደጋው መንስኤ እንዲመረመር ትእዛዝ አስተላልፈዋል በፓኪስታን የሮመዳን ጾሙ ከገባበት ጊዜ ጀምሮ በነጻ በሚካሄድ የምግብ ክፍፍል በሚፈጠር ግፊያና ጭንቅንቅ የሰው ህይወት በመጥፋት ላይ መሆኑን እኚሁ የፖሊስ አዛዥ ያስረዳሉ በዚህም ምክንያት አሁን የሞቱትን 11 ሰዎች ጨምሮ የመዋቾች ቁጥር 21 ደርሷል መሐመድ አርሳላን የተባለ የአካባቢው ነዋሪ አደጋው ሲከሰት ምን እንደሆነ ለማወቅ አልቻልኩም ከፍተኛ የሆነ ጩኸትና ለቅሶ እሰማ ነበር ከዚያም በቦታው ስደርስ በጣም ዘገናኝ በሆነ ሁኔታ ብዙ ህዝብ አንዱ በአንዱ ላይ ሆኖ ሲተረማመስ አየሁ። ድርጊቱ ያስደነግጥም ያሳዝንም ነበር በማለት የታዘበውን አጋርቷል የአሁኑ አደጋ የተፈጠረው ፖሊስ በየምግብ ማከፋፈያው አባላቱ እንዲሰማሩ ትእዛዝ ከሰጥ በኋላ ነው ፓኪስታን በአጋጠማ ተከፍተኛ የኢኮኖሚ ቀውስ ምክንያት ዜጎቿ ለከፋ ህይወት ተደርገዋል የዚህ ማሳያውና አንዱ መገለጫው የተጠቀሰው አይነት አደጋ መከሰቱ መሆኑን የዘገበው አልጀዚራ ነው